ስድብ ነው የተረፈኝ፣ ቋቅ የሚል ስድብ ነው የተረፈኝ። የአማራ ትግል አንደኛ የሚጎተተው በብዙ ምክንያት ነው። ምክንያቱም አማራ አማርኛ ተናጋሪ የሆነ የፖለቲካው ቅማንት የፖለቲካው አገው ኦሮሞም ሆነ ደቡብም ሆነ ጸረ አማራ የሆነው ስሙ አበበ ከበደ ምናምን የሆነ ከዛ አማራ ነው፣ ከዛ ይሾማል፣ አለቀ። የአማራን ትግል ጥልፍ ያደርጋል። አብዛኛው ቦታ የአማራ ትግል ገንዘብ የሚይዙት ሰዎች ጸረ አማሮች ናቸው። በጣም ጥቂቶች ናቸው የአማራ ጉዳይ የሚያንገበግባቸው። እናቃቸዋለሁ፣ እናቃቸዋለን። የአማራ ገንዘቡ መነካት የለበትም፣ ለልጆቹ መድረስ አለባቸው የሚሉ በጣም ጥቂቶች ናቸው። ሌላው ሌባ ነው፣ ምንጩን የሚያደርቅ ነው። ቶሎ ብሎ ገንዘብ ላይ ቶሎ ብላ ሰብሳቢ ቶሎ ብላ ነው ሆነ እንቅ አድርጎ እዛ ገንዘቡ ሳይደርስ ተበልተው እንዲያልቁ የሚያደርግ ነው። ይሄ የሆነበት ምክንያት ደግሞ አማርኛ ተናጋሪ እና የአማራ ስም ያለው ሁሉ አማራ ነው ስለሚባል ነው። ሌላ ነገር የለው፣ ሌላ ነገር የለው። ይሄ ነው ትልቁ ችግር። አሁን ትግራይ ቤተሰብ ያላቸው ጎንደር የተወለዱ ጎጃም የተወለዱ በቃ ምናቸው ምናቸው አማራ ነው የሚመስለው። ከዛ በኋላ ውስጥ ገብተው ግን ሌላ ነገር ነው የሚያደርጉት። ይሄ ትክክል አይደለም። እንጋፈጠዋለን፣ ይስተካከላል፣ ይጠራል፣ ይስተካከላል። አማራ ለአማራውያን፣ አማራ ለአማራ፣ አማራ ለአማራውያን፣ በቃ አለቀ። እንደዛ ነው የሚሆኑ። ይህም በአንዳ ምናምቶች እኔን ሹሙኝ አላልኩም፣ እኔን ሸልሙኝ አላልኩም፣ እኔን መርቁኝ አላልኩም፣ እኔን አሞግሱኝ አላልኩም። አማራ ለአማራውያን። የአማራ ትግል የሚመራው በአማራ ነው። መነሻዬ አማራ፣ መድረሻዬ ኢትዮጵያ የሚል ከአማራ ክልል ወጣ ብሎ እንደዚህ የሚል ክልል መፍጠር ነው ያለበት። የአማራን ትግል ጠፍጥፎ ይዞ መጥቶ እንደገና እንደ 66ቱ አብዮት እንደ 97ቱ አሳልፎ የሚሰጥበት ምክንያት የለም። እስክንድር ነጋና ልደቱ አያሌው ምንድን ነው የሚለያቸው? ምንድን ነው የሚለያቸው? እስክንድር ነጋና ልደቱ አያሌው። ልደቱ አያሌው ኢትዮጵያኒስት ነው፣ እስክንድር ኢትዮጵያኒስት ነው። ልደቱ አያሌው አማራ ነው፣ እስክንድር አማራ ነው። እስክንድር ይምራ ሲባል ልደቱ አያሌው አይመራም እያልክ የምትቃወሙ በምን ሞራልህ ነው? በምን እንትን ነው ንገረኝ። ልደቱ አያሌውን ዞር በልልን አንተ እንዲነ አንተ እንዲያነ ብለ ወደዛ ገፍተ ጥለ እስክንድርን አምጥተ ድል ለዲሞክራሲ ሲል የኖረ እስቲ አንድ ቀን እኔ የአማራ ፋኖ እንደዚህ ሆኜ ነኝ ብሎ የተናገረበትን አምጡ። የለም የለም። እንዲህ ዲክታተር እንደሆነ እንዲህ የሸዋን ፋኖች እያሳደደ በመግደል አይቀርም። እንደዛ ብሎ ነገር የለም። የሚሆነው ቦታ ነው መሄድ ያለበት፣ የሚሆነው ቦታ ነው መሄድ ያለበት። ይህን ተከትሎ ሲሰድቡኝ የነበሩት ሰዎች ተመልከቷቸው፣ አምጣልኝ። ሲሰድቡኝ የነበሩት ሰዎች አምጣልኝ። ኦሮሞ ነው እኮ ያለብኝ። ተመልከቱት። እነዚህ ዘመነ ካሴ ተከዳ፣ ዘመድኩን ነቀለ አበደ፣ የአማራ ፋኖ ህዝባዊ ድርጅት የተባለ አዲስ የተፈለፈለ ድርጅት እስክንድር ነጋ ሊቀመንበር አድርጎ መረጠ ይላል። አሁን እስክንድር ተመረጠ፣ ዘመነ ተመረጠ፣ ዘመድኩንን ምን ያናድደዋል? ምንም። ሁሉም ተስማምቶ ሴራ ሳይኖርበት የሚመራን ዘመነ ነው የሚመራን እስክንድር ነው ቢሉ ዘመድኩን ተቃውሞ አለው? የለውም። ዘመድኩን የሚያደርገው ሴራ ካለ ችግር ካለ ያንን ጓቅ እያደረገ እረፍ ማለት ነው እንጂ የለም። እንደኔ ዘመነ ካሴን ይወቀሳል ወይ? እንደኔ ዘመነ ካሴን እንደው የሸነቆጣል ወይ? ወንድማዊ ስድብ እንደው ባህላዊ ስድብ የሰደበው አለ ወይ? እንደኔ ዘመነን ይወቀሳል ወይ? ለዘመነ ሄዶ እንዲህ አለ ሲሉት ዘመኔ ነው ያለው? አዎ እንግዲህ የሆነ ነገር አይቶብኝ ነው የሚለው። በ15 ቀን አንድ ጊዜ የሚደውልልኝ እስር ቤት ውስጥ ሆኖ በስልክ የምንነጋገር እንደኔ ዘመነ ካሴን የተናገረዋል ወይ? በቀጥታ ማለት ነው። የተማረ ስለሆነ የሚቀርብበትን ነገር ይቀበላል፣ ይሰማል። ለዛ መልስ ለመስጠት አይንበጫበጭም። እስክንድር ማን ነው? ዘመነ ድክመት አለበት? አዎ ድብና አድርጎ ድክመት አለበት። እነግረዋለሁ፣ ፕሮግራም ይዤ ዘመነ እነግረዋለሁ። አሁንም በእናንተ ፊት እነግረዋለሁ። ዘመነ ወንድሁን፣ ዘመነ ቆራጡን፣ ዘመነ አንተ መሪ ከሆንክ ጀምሮ አየህ አንተ መሪ ከሆንክ ጀምሮ የነ ማንችሎት የነ ዝናቡ የሌሎቹ የመዋጋት ወኔ ወርዷል። ለምን መገምግም? ጠይቅ ጠይቅ፣ ከስር ያሉትን መርምር፣ ወታደር ሁን። ሌላ ሴራ ከሌለ በስተቀር ሌላ ድክመት ከሌለ በስተቀር
አስፈትቶ ትግራይ መላክ፣ የትግራይ ጀነራል አስፈትቶ ብልጽግና የላከውን እዛ መላክ፣ ይሄ ውርደት ነው። ምን አገባ ምን አገባ? ጦር እየመራ ወልቃይት የሚመጣ ጦር እየመጣ ራያ የሚመጣ ጦር እየመራ ላስታ የሚመጣ የወያኔ አገልጋይ መፍታት ሳያንስ ተንከባክበ ይዘ ሄደ በራያ በወልድ አድርገ መቀሌ ታስገባለ ይመርቅ መሰለ። የህዝብ ግንኙነቱን አስተካክሏልን ማርሸት ፀሐዩ መስመር ወጣ ብለን ጮህን። አርብ ዕለት ጮህኩኝ፣ አስተካከላችሁ፣ ማርሸትን አስነሳችሁ። እንዲቆራጡን ዘመነ ካሴን በድርጅታዊ አሰራር በግምገማ ሰራዊቱ ተሰብስቦ አያስፈልገንም ብሎ ማውረድ ይችላል። ዘመነ ካሴን በሴራ ማውረድ ግን አይቻልም። ዘመነ ካሴ ያልተሳተፈበት ያልተደነገረበትን አንተ እንዲህ አይደለም ተብሎ መሄድ አይችልም። ከፊት ለፊቱ ቆመዋለሁ። ጸበኛዬ እንኳን ቢሆን እንኳን ወዳጄ፣ ሁሉም ወዳጄ ይደቼ ናቸው። ጸበኛዬ እንኳን ቢሆን ከእውነቱ ጋር እቆማለሁ፣ ከእውነቱ ጋር እቆማለሁ። እኔ ማንን ልፈራ? ሀቁን እየነገርኩት ስህተቱን እየነገርኩት ግን ከጎኑ እቆማለሁ። እኔ የሌለብን ቆሻሻ እያራገፍኩ የሌለብን እከክ እያከብኩ ወንድሜ ምናምን ተልመጥ ብቼ ብኖር አይደለም፣ እነግረዋለሁ። እስከ ዶቃ ማሰሪያው ነግረዋለሁ። የእኔ መንገር ወንድማዊ ነው፣ የፍቅር ነው። የእኔ ቁጣ የወንድም ነው፣ የፍቅር ነው። የእኔ ቁጣ አዎ፣ ሌባውን ደግሞ አጭበርባሪውን ደግሞ እስከ ቅጣዬ ድረስ እስከ ዕለተ ሞቴ አለቁ። በዚህ ዘመነ ካሴ ወንዱን ዛሬ ደብዳቤ ጽፏል። ደብዳቤው ላይ ምንድን ነው የሚለው? እንደዚህ ተከድቼ ላንብላችሁ፣ ደብዳቤውን አንብቤ ጀምርላችኋለሁ፣ ለጥፌላችኋለሁ፣ ቴሌግራሜ ላይ ይዩት። ዘመነ እንደዚህ ብሎ ጻፈ ዛሬ። ምንድን ነው የሚለው? አይዘሜ እንዲህ አለ። ዘመነ ያለውን ነው የምነግራችሁ። እንዲህ አለ ዘሜ ሞኙ ሰው አማኙ እንዲህ አለ የዘመነ እንደ ይህ የዓለሙና የከበደ የሁለት ግለሰቦች ግጭት አይደለም። ይህ የሁለት ርዕዮተ ዓለም ግጭት ነው። ይህ የሌባና ፖሊስ ትንቅንቅ ነው። ይህ የትውልዱን ትግልና ድል ሲሰርቁ ጭምብል ለብሰው እንትኑን ደብዳቤውን አምጣው ማን ቴክኒሻን ደብዳቤውን አምጥ ተለጥፈው የላከልኝን ዘመነ የላከውን ደብዳቤ ለጥፍ። ይህ የሌባና ፖሊስ ትንቅንቅ ነው። የትውልዱን ትግልና ድል ሊሰርቁ ጭምብል ለብሰው ማጅራት መምቻ ቆመት ታጥቀው በጠራራ ፀሐይ በመጡ ሌቦችና የትውልዱን ደምና አብዮት በሚጠብቁ የትግሉ ፖሊሶች መካከል እየተደረገ ያለ ግብግብ ነው። ይህ ይሉኝታቸውን በሸጡ ያልዘሩትን አጫጆችና አብዮቴን በሰላሳ ዲናር አልሸጥም ባሉ የህዝብ ልጆች መካከል እየተደረገ ያለ ትንቅንቅ ነው እንጂ የዘመነና የእስክንድር የሁለቱ ግለሰቦች ጸብ አይደለም። ወዴት ወዴት? ዘመነ የወንድሞቹን ደምና የአማራን ህዝብና ቅስም እንጥፍጣፊ ገበያ አውጥቶ በሊትር የሚሸጥ ከሃዲ አይደለም። አሁንማ ተነቃቃን እኮ። ዘመነ ለብሶ የሄደ በሙሉ ጤነኛ ሰው እየመሰለው በመቅረቡና ህልሙን በማጋራቱ ተደጋጋሚ ክህደት ደረሰበት። አሁን ከቆቅ በላይ ቆቆኗል። ይሄን ሁን ያለው እኔም ዘመነን ያልኩት እንደዚህ ነው። እሱም የጻፈው እንደዚህ ነው። ዘመነ የወንድሞቹን ደምና የአማራን ህዝብ ቅስም እንጥፍጣፊ ገበያ አውጥቶ በሊትር የሚሸጥ ከሃዲ አይደለም። አሁንማ ተነቃቃን እኮ። ዘመነ ልብስ ለብሶ የሄደ በሙሉ ጤነኛ ሰው እየመሰለው በመቅረብ ህልሙን በማጋራቱ ተደጋጋሚ ክህደት ደረሰበት። አሁን ከቆቅ በላይ ቆቆኗል። በጣሊያን ጊዜ አንድ ማርኮ የሚባል ውሽማ የያዘች ኢትዮጵያዊት ያገኘቻትን ትንሽ ገንዘብ ሶልዲና የያዘችውን ፈረንጅ ውሽማ እብጠት ፈጥሮባት ፉን ፉን ስትል ጨዋ ጎረቤቷ ታዘበቻትና ጥጥ እየፈጠለች ግጥም ገጠመች ይባላል። ማርኮም ይሄድና ሶልዲውም ያልቅና እንዳንተዛዘብ ይቀን ያልፍና ሶልዲውም ዶላሩም ያልቃል። እስክንድርም ሲያምሰን ከርሞ ነገ ሹልክ ይላል። ያኔ እንተዛዘባለን። የሚደብረው የምንተዛዘበው የራሳችንን ወንድሞች ነው። ወንድም መታዘብ ትልቅ ህመም አለው። የአምስት ዓመቱ ጸረ ጣሊያን ወረራ የአርበኝነት ተጋድሎ ወደ ማብቂያው ተጠጋ። ወራሪው ተሸነፈ፣ ባንድ አንገዱን ደፋ። አርበኞች ድል አድራጊ ደረት በኩራት ተነፋ። ኢትዮጵያ አሸነፈች። በዚህ ጊዜ ባለቅኔ አርበኞቻችንን እንዲህ አለ። እንዲህ ቀን ሊወጣ ሊጠረግ መንገዱ፣ ስንት ወንድሞቻችን በጨለማ ሄዱ እያሉ በትካዜ ተቀኙ።
ቀን መምጣቱ ላይቀር፣ ትውልድ ማሸነፉ ላይቀር፣ ይህ ትውልድ የሚገባውን ቦታ መውሰዱ ላይቀር፣ አንዳንድ ወንድሞቻችን በጨለማ ሄዱ። አዝናለሁ። ክፋት ለማንም፣ በጎነት ለሁሉም። ድል ለአማራ ህዝብ፣ አንድ አማራ፣ አዲስ ተስፋ፣ አዲስ አስተሳሰብ፣ አዲስ ትውልድ። አርበኛ ዘመነ ካሴ የማይነበብ ፊርማ አስቀምጦ ነው የሄደው። አርበኛ ዘመነ ካሴ